ሱቅ ስላሳቡትን በጊዜቱን በቅናች ጋር አመሰግናለሁ። እኔም አመሰግናለሁ። መልካም። እስኪ ከኮሮና ቫይረስን ከመከላከል አንጻር እንደ ወረዳ እየተሰሩ ያሉ ስራዎችን ለመቀየት ሞክረ ነበረ። ህብረተሰቡ ጋር ጥንቃቄ በማድረግ በኩል መዘናጋቶች እንዳሉ ነው የተመለከትነው። እንግዲህ በአዋጁ የተከለከሉ በጣም በርካታ ነገሮችን የተፈቀዱ በሚመስል መልኩ እናንተ ከተማ ላይ ሲከውኑ ተመልክተናል እና ከዚህ አንጻር እየሰራችሁ ያለው ስራ ምንድን ነው የሚመስለው? ለምንድን ነው ጥንቃቄ እንዲደረግ ማድረግ ሲያልተቻለ? እንደተነሳው ወይም እንደተጠየቀው ሀሳቡ ትክክል ነው። ቀደም ብለን ቅዳቅደን ተገቢ የሆነ እንቅስቃሴ ስናደርግ ነበር የነበረው። በተለይ በሽታው ተከሰተ በሚባልበት ወቅት ህብረተሰቡም አመራሩም ጠቅላላ አካላት ለጉዳዩ ትኩረት ሰጥቶ እንቅስቃሴ ሲያደርግ ነበር የነበረው። በተለያየ መንገድ ኮሚቴውም እንደዚሁ እየገመገመ ነበር። ጉዳዩን በየዕለት እየተከታተለ ስራ እየሰራ የነበረው። እዚህ አጋጣሚ የተወሰነ በተለይ የሀጫሉ ሞት በኋላ የተወሰነ ጋብታ የተፈጠረበት ሁኔታ ነው ያለው። ወደ ወቅታዊ ሁኔታዎች የማዘንበል ከኛም አንጻር የአይነት ሚዛን ነበር የነበረው። በዚህ አጋጣሚ እኛ ኮሚቴውን እየገመገመ መምራትን ጋብ ስናደርግ ጉዳዩን የሚከታተለው አካላት ወይም የቴክኒክ ኮሚቴው ጉዳዩን ወደ ጎን የመተው አዝማሚያ ነው ያጋጠመው። በዛ ሁኔታ ህብረተሰቡ ውስጥ ሰፊ የመዘናጋት ችግሮች ተከስተዋል። የህብረተሰቡ ብቻም ሳይሆን የእኛም ጭምር መዘናጋት ችግር ነበረበት ነው ማለት የሚችለው። ይህንን ጉዳይ አጠናክሮ ለማስቀጠል በዚህ 20 ቀን ውስጥ ጠንከር ያለ ስምሪት ለመስጠት ጥረት ተደርጓል። የጸጥታ ተቋሙ አንድ የሚመራው ኮሚቴ አለ። በጥቅሉ ግብረ ኃይሉ ስር ያለ በአንድ ግብረ ኃይል ስር ያለ 8 ቴክኒክ ኮሚቴ አለ። ይሄ 8 ቴክኒክ ኮሚቴ እቅዱን የበፊቱን እቅድ እንደገና ሪቫይዝ አድርጎ ወደ ስራ መግባት እንዳለበት አቅጣጫ እናስቀምጥም። ቴክኒክ ኮሚቴው ትኩረት ሰጥቶ ከመሄድ አንጻር ከመስራት አንጻር አሁንም ክፍተት ያጋጠመን መሆኑን ከ2-3 ቀን በፊት ገምግመናል። ኮሜንት መሰጠት ያለበት ቴክኒክ ኮሚቴን ጭምር በግምገማችን አንስተን ኮሜንት ሰጥተን ስምሪት ይሰጠናል። አሁን በቅርብ ቀን የተወሰነ ማክስ የመሳሰሉትን ነገር እንዲደረጉ የማድረግ ስራ፣ ንጽህናን የመጠበቅ ስራ ለመስራት ጥረት እየተደረገ ያለበት ሁኔታ አለ። ይሄ ግን በቂ ነው ወይ ብለን ስናነሳ በቂ አይደለም። በተለይ ወረዳችን ላይ ወረርሽኙ ገብቷል። በ5 ሰዎች ላይ ኬዙ የተገኘበት ሁኔታ አለ። እነሱን 4 ሰዎች ደብረ ብርሃን ኳራንታይን አስገብተን 1 አሮጊት ናቸው። የ70ና 80 ዓመት አካባቢ ያሉ አሮጊት ናቸው። ከቤተሰቦቻቸው ጋር መግባባት አልቻልንም። እኛ እናታችን እዙ አስታመን የምንቀብርበት ሁኔታ እንፈጠራለን እንጂ ሬሳ እናርቅ ወደሚል የአሰም ፔሽንትም ስለሆን ጠንከር ያለ የቤተሰባቸው አቋም ስላጋጠመን መግባባት አልቻልም። እኔም ሌሎቹም የጤና ባለሙያዎችም ጭምር ተደጋጋሚ ሄደ ለማነጋገር ሞክረናል። አሁንም ይሄ ይበቃል ብለን አላሰብንም። ድጋሚ ቤተሰቦቻቸው ሰፋ አድርገን አዋይተን ወደ ኳራንታይን የሚገቡበት ሁኔታ እንፈጥራለን ብለን እናስባለን። አልጨረስንም ማለት ነው። ከዛ ውጪ እነዚህ ጉዳዩ ወይም ችግሩ የተገኘባቸው ቤተሰቦችን ናሙና የመውሰድ ስራ ሰርተናል። ድጋሚ ተረጋግተው ቤታቸው እንዲቀመጡ፣ ርቀታቸው እንዲጠብቁና ማክስ የአፍና የአፍንጫ ማክስ እንዲያደርጉ የማድረግ ስራም ጭምር የሰራንበት ሁኔታ አለ። እንግዲህ ከውጤት ሲመጣ በዚሁ መንገድ አጠናክረን የምንቀጥልበት ሁኔታ ይፈጠራል ብለን ነው የምናስበው። ከዛ ውጭ ቅድም የተውኩት የህብረተሰቡ ግንዛቤ ከመፍጠርና አጠቃላይ ለጉዳዩ ትኩረት አድርጎ እንዲንቀሳቀስ ከማድረግ አንጻር ለጸጥታ ተቋሙ ተገቢ የሆነ ስምሪት ሰጥተናል። በተለይ የአፍና የአፍንጫ ማክስ ከማስደረግ አንጻር ሁሉም ማህበረሰብ እንዲያደርግ
ርቀቱን እንዲጠብቅ በሚኒ ሚዲያም መንግስት ኮሙኒኬሽን ያለረፍት ስራ እየሰራ ያለበት ሁኔታ ነው ያለው። በተለይ በሽታው ተከሰተ ተብሎ ከተገለጸልን ሰዓት ጀምሮ በሚኒ ሚዲያ እንደማከላለን በሱ መንግስት ኮሙኒኬሽን የፕሮሞት የቅስቀሳ ስራ እየሰራ ነው ያለው። ከዛ ውጪ በመኪናም በማንተርቦ በመሳሰለው ነገር እንደዚሁ የገለጸን ያው ያሳውቀን ያለነው ይሄን አጠናክረን እንቀጥላለን። የህግን የማስከበር ስራ ጠንክረን እንቀጥልበታለን ብለን ነው የምናስበው። እስካሁን የተወሰዱ እርምጃዎች አሉ። በተለይ መኪና ላይ የተወሰደው እርምጃ ቀላል አይደለም። ነገሩ ገብቶት ህግን ያከበረ የሚሄደው ሰው ግን በዛው ልክ ብዙ አይደለም። በሽታው ይዞ ይገለኛል የሚል ህብረተሰብ ውስጥ ስጋት የሚባል ነገር አልፈጠረበትም። በተለይ ከኦርቶዶክስ አማኝነቱም ጋር ተያይዞ የሚያነሳቸው ነገሮች አሉ። የዜና ማርቆስ ሀገር ነው፣ በሽታው አይገባም ወደኛ አካባቢ አይዘንም የሚል አስተሳሰብ ይጎላ ነበር የነበረው። እንግዲህ አሁን ላይ ችግሩ ሲከሰት ግን ሰው መደናገጥ አስማሚያ እያየን ያለ ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም፣ እኛም ተደናግጠናል። ስራው ግን በተደናገጥንበት ልክ ውጤታማ ነው ወይ አይደለም? ስለዚህ አንድ ትልቅ የቤት ስራ አድርገን የምንወስደው ሁሉም ህብረተሰብ በበሽታው ተለክፎ አደጋ ውስጥ እንዳንገባና አምራች ዜጋውም ጭምር እንዳይቀጠፍ ጠንካራ ስራ መስራት የሚጠይቀን እንደሆነ ዛሬ በአስተባባሪም ጭምር በወረዳው ኮር አመራር ገምግመናል። የፖለቲካ አመራሩን ጭምር እጁን አስገብቶ ስራ መስራት እንዳለበት አቅጣጫ ያስቀምጥበት ሁኔታ ነው ያለው። ምናልባት እውነት ነው የኮሮና ቫይረስ በጣም በሀገራችንም በዓለም አቀፍ ደረጃም የማጥቃት ደረጃው ምን ያህል እንደሆነ በደንብ እየታየ የመጣ ነው። አሁን ደግሞ በእያንዳንዳችን ቤት መምጣቱ እውን እየሆነ የሚመስል ነገሮችን እየተመለከትን ነው እና በእርግጥ ህግ የማስከበር ጉዳይ ያው በሽታውን ለመከላከል አዋጅ ስለወጣ እሱ መከበር አለበት የሚል ህብረተሰቡ በራሱ የሚያነሳው ነገር አለ። እናንተ መቅጣጫ እንዳስቀመጣችሁ እየነገራችሁ ነው። ይሄ ከመቼ ጀምሮ ተግባራዊ ይሆናል የሚለውን ምናልባት ሊያነሱት ይችላሉ። ከዛ ውጭ ግን ህብረተሰቡ ለእያንዳንዱ ሰው የጸጥታ አካል መመደብም በትንሽ አስቸጋሪ ስለሚሆን ከዚህ አንጻርም መልዕክት የሚያስተላልፉት ካለ ነገር ግን ይህንን አልሰማ ብሎ ምክሩን አልቀበል ብሎ ደግሞ ልፍ ብሎ የሚሄዱ በተለይ አሁን ተማሪዎች ትምህርት ገበታ ላይ አይደለም ያሉት፣ በጣም በርካታ ወጣቶች አደባባው ላይ ጆተን ይጫወታል። በጣም በርካታ ሰው ቆሞ እና ይሄ ደግሞ ትንሽ በተለይ ማዕከልም ከመሆኑ ጋር በተያያዘ ስርጭቱን የማባባስ ዕድሉ ከፍተኛ ስለሚሆን እንደዚህ አይነት ነገሮች ውስጥ ታሳቢ ተደርገዋል። የመዝናኛ ስፍራዎች ስለምን መልኩ ነው የሚቀጥሉት? የህግ ተከባሪነትን በአንድ ጫፍ ተፈጽሞ ውጤታማ ይሆናል ተብሎ አይታሰብም። ምናልባት አንዳንድ አስተያየት ሰጪዎች ህጉ ሊከበር ይገባል ብሎ የሚሰጡ አካሎች ሊኖሩ ይችላሉ። ትክክል ነው። ግን ከሁሉም ወገን ጉዳዩ የኔ ነው ብሎ አስቡ ሁሉም ሊተገብረው ይገባል ብዬ ነው ማስቡ። ህግን ማክበር ያለበት ህዝብ ነው። ህግን ማክበር ያለበት አስፈጻሚ አካል ነው። ህግን ማክበር ያለበት የጸጥታ ተቋሙ ነው። ማስከበር ያለበት ይሄ ትክክል ነው። ለማንም ዲና የሚደረግ አለ። ግን ሰው ተነግሮት በመስማት ረገድ ጆሮ አንጠልጥሎ በሜዳ ከሜዳ አንጻር ሰፊ ክፍተትና ችግር አለ። ህዝብ በህግ አይጠየቅ፣ ግለሰብ ረው ወኪል ሊጠይቅ የሚችል አሁን ላይ ስትመለከቱት ህጉን እየጣሰ ያለው ሁሉም አካላት ህዝብ ነው። ለእኛም ለአስፈጻሚው አካላት ያዳገተ ግለሰቦች ሆኑ ግለሰብ ላይ እርምጃ መውሰድ ቀላል ነው። ህዝብ ላይ መውሰድ እርምጃ ግን ከባድ። ስለዚህ ህዝቡ መስማት መቻል ያለበት ይህ በሽታ ሁሉንም ሰው የሚያጠቃ አምራች ዜጋውን ሊገድል የሚችል በሽታ በመሆኑ ሁሉም የራሱን ጥንቃቄ ማድረግ አለበት። የህግ ተከባሪነቱንም ሁሉም ሊያከብሩ ይገባል ብለን እናስባለን። ይህን መልእክት ወርተና ጅርስ ሁሉም መስማት መቻል አለበት ያስባል። መሪውን ህዝብ ካዳመጠ ውስን ህግ የሚጥሱ አካላት ከተገኙ እነሱን ለማስከበር መንግስት ቀላል ነው ሊሆን የሚችል። ህዝብ ውስጥ ያለን ህዝብን ግን እርምጃ መውሰድ፣ ማሰር፣ መቅጣት ከባድ ነው የሚችለውና በሽታ የሁላችንም ነው።
አገርን እያጠቃ ያለ ነጭ ጥቁር ሳይል የሚያጠቃ በሽታ ነው። ይህን በሽታ መከላከል የምንችለው ደግሞ በጋራ ነው። በጋራ ልንከላከል የምንችለው ደግሞ ህጉን ማክበር ሁሉም ሲችል ብቻ ነው። ስለዚህ እዚያ ጋር ህብረተሰቡ ጋር ሰፊ ክፍተት ነው ያለው። የምክራችንን ሰጥተናል እንደ መሪ በመድረክም ባጫጭር መድረኮች በሚኒ ሚዲያ በቅስቀሳም በፓምፕሌትም በመሳሰለውን መንገድ ለህብረተሰቡ ተደራሽ አድርገን ስለ በሽታው አጥቂነት ህዝብ ያውቃል። ህዝቡ አይገለኝም የሚልን አስተሳሰብ ወደ ውስጥ ወስዶ ማስተካከል ብቻ ነው የተሳነው። ይህን የተሳነውን ነገር ህዝብ ሙላት አለበት። ሙርትና ጅሩ ህዝብ ይህን መልእክት ሰምቶ ደግሜም ደጋግሜ ማንሳት የምፈልገው ፕሊስ፣ በሽታው ሁሎችንም አካባቢ ተሰራይቷል። ሊስትሮ ቦታ ገብቷል። ትምህርት ቤት አካባቢ ያሉ አካላትን አጥቅቷል። ነጋዴን አጥቅቷል። የመሳሰሉትን አጥቅቷል። ስለ ያነካካው በሽታ የለም። በሽታው ያነካካበት ቦታ የለም። አምስቱም ከህፃን እስከ አሮጊት እስከ ሽማግሌ ተይዟል ወረዳችን ላይ። ስለዚህ እኔን አይዘኝም የሚል መዘናጋት ሊቆም ይገባል። የቅስቀሳ ስራ ስንሰራ ከኋላችን በሚኒ ሚዲያ በማንተርጎ እየቀሰቀስን በመኪና እኔም ጭምር ስለነበርኩ እየቀሰቀስን አንዳንድ ወጣቶች ኮረና ነዋሪ ገብቷል አሉ ብለው ይናገራሉ።